እኔ ስለ ቅዱስ ጊዮርጊስ ቢራ ስለተባለው ነገር የሚቃወሙት ሰዎች በጣም ነው የሚያስቁ። ሴፉን በዚህ ልክ መውቀስ ግን ተገቢ አይመስለኝም። የሰራው ፕሮግራም ጁልባ የጥቅም ታበባ ጀክ አንድላ አራዱም ሮቢት ለሜታ ባለፈው ቪዲዮ እንግዲህ የሆነ ቪዲዮ ፖስት አድርጌ ነበረ። አንድ ኮሜንታተር ኮሜንት ላይ who care about Lydia show Lydia show ለማለት ነው she is youtuber she is doing the hair business why you make it big deal about her big deal አላራኩ ግጥ ያው ሰው እንደተረዳ ነው ሰላም ሰላም ጤና ይስጥልን ቤተሰቦች እንዴት አላችሁ ከቀናት በኋላ መጣፋፋት በኋላ ተመልሰን ተገናኝተናል በዛሬ ቪዲዮቻችን እንደተለመደው አዝናኝ አስተማሪና መነጋገሪያ የሆኑ ቪዲዮዎችን እናመለከታለን አብረን ዘናፍታ እንላለን እንሽ ሁለት ቀን ጠፍቼባችሁ ነበር በጣም ይቅርታ አሞኝም ነበር ጉዳይም ነበር ደስ የሚሉ ነገሮች ነበሩ ቤተሰቦቻችን እንግዲህ ጠፍቻለሁ ዛሬ ተመልሼ መጥቻለሁ እንደ መጥፋቴ ቪዲዮ ላይ ታይ ስለሚችል ሼር በማድረግ ቪዲዮ ላይክ በማድረግ እንደምትተባበሩኝ ተስፋ አድርጋለሁ በዛሬ ጉዳዮቻችንም ሐሳብ አስተያየቶቻችሁን የሚፈልጉ ቪዲዮዎች አሉ እኔ መሳቤን ቪዲዮ ማከለ ላይ እንደተለመደው ጣለ አረጋለሁ እናንተ ደግሞ ቪዲዮ ካለቀ በኋላ ሐሳባችሁን ትሰጣላችሁ ወደ ዛሬ ቪዲዮቻችን እንሄዳለን አባቴ ቢኒ ቤት ከዚህ ብዙ ይርቃል እንዴ ቤቱን አሳያለሁ ብዙም ከዚህ አይርቅም ለምን እስካሳይሽ አንድ ሁለት አንል አረ ሊበላ መበላቱንም አቃብ ያስታውቃል እንደ ዳማ ከዚህ ነገሩ ተጨምቋል ሰላም ነው አባ ሰላም እንዴ ባርኔጦ ባርኔጦ ንጋሽ እንዴ እንኳን አገኘው አሪፍ የሆነሽ ቦታ ነገር ጠፍታብኝ እንድታሳየኝ ነበር ማለት መንገር ጠፍቶብኝ አዚህ ሰፈር ዋጋሽ አይ ሰፈር ማለት ማላቀው ነገር የለም ገባ ወጣ በሙሉ በጀን ያለው ማለት ነው ጎሽ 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 እንኳን አንተን አገኘው የነ እንትናንት ቤት ታቋል ደሞዜ ያከልካለው ደሞዜ አይ እሱ ቤት የማይጠፋኝም ጋሽ የሱ ቤት ማለት ነው ቤት አንድ ክንድ መጀመሪያ ይራመዳሉ ማለት ነው ቀጥ ብሎ ነው የሚራመዱ ሀያል ከመተራመዱ ማለት ነው ቦዲ ግራ በኩል ይቆለማማሉ ቦዲ ግራ ሲቆለማው ማለት ነው የባንጃው አዝማሪ ቤት አለ ማለት ነው ሀዚያ አዝማሪ ቤት ሀዚያ አው አራ አንቱ ባለፈው ባንጃው አዝማሪ ቤት ተጀኮንስ ማለት ነው 100 ብር ሀኪ ሲያውጥ ቸሳሳየው ባርኔጣው አፍሮ ከማከብ አምራለው ሳልከገም በግጥም ላይ በግጥም ይለዋል ማለት ነው ባንጃው ከዚያ በኋላ አውቄስ 100 ብር አሳየውትን 10 ብር ችግር ባለው ላይ አባ ቦታው ዋው ከዚያ የዲሙዚ አይደለ ከዚያ በኋላ አዝማሪ ባንጃውን ቤት ጥፍ እንዲያሉ ማለት ነው ከዚያው ላይ ማለት ነው ያልማዝ አረቄ ቤት አለ ጋሻ እንዴ እንደሉ አረቄ ልጋብዝ አረ እኔ መጠጣት አልፈልግም በመድሃን ያለ አረቄ ከዚያ አው ያልማዝን አረቄ ከዚያ አተጎነጨር ማለት ነው እርሶ ሰፈሩን ፍለጋ መዞር አይጠበቅም እሺ አንተ ምን ሆነ ነው ሰፈሩ ራሱ በርሶ ላይ ይዞራል ጋሻ እኮ ምን ሆነ ነው ቦታውን አሳየኝ እኔ መጠጣት አልፈልግም መጠጥ አልፈልግም አረቄ እሺ ከዚያ መጠጥ ቤት ማለት ነው ወረድ እንዲያሉ በድጋሚ ወደ ታች ቁልቁል ሲያዘቀዝቁ አንድ ጥቁር ግርግዳ አለ በጣም ጥቁር ግርግዳ ከዚያ ግርግዳ ላይ አንድ ቀን ዘር መጭትን አርግ ያቆሸም ቋጥ ወይ እናቴ ጥሙት ማንንም አላየም ከልከይም የለም ከምሽቱ ለ ሰዓት ነው ማለት ነው ከዚያ ግርግዳው ጋር ገኘዋትና አንቺ ዘር መጭት አልኳት ኮስተር ብሌ ማለት ነው ከዛ እሻን አንተ ቦታውን ታሳየኛለህ ወይስ ሊድ አረ ይሄዱ ጋሽ ማንን ነው የፈለጉት የነ ደሞዜም ቤት የደሞዜ የሚባል እዚህ ነው የሚኖር አዎ የአዲስ አበባ ሰው ነው አዎ የአዲስ አበባ ሰው ነው አላውቅም እኔ ራሱ ጋሽ አሁን ነው ሀደን በጫ መጥቼ ከዚህ ላይ ቁጭ ብዬ ነበር አልጋ ያለበት ቦታ ያቀሉኝ ጋሽ አንተ ታሾፋለህ እንዴ አላሽ ቡና አጣጭና ወሬ የሚያስወራኝ ሰው ነው የፈለኩት አትልም ቀድመ ይሄን ሁሉ ላይ ተረተረው በቃ ፎ የሚልበት ሰው ፈልጎ ይመስላል የሆነ ሰው እየመጣ ነው ልክ ሲመጣ በስማም ወልዶን ፈስቅብስ በሉ ተንኮል ለማመዘናሽ አው እየመጣ ነው በስማም በሉ እየመጣሽ ነው እንጂ ማሲል ነው አረ አይደለችም አንቺ ናኑ በስማ ወልጀ መስፈቅዱት ተሪያይሁን
አንቺ ግን ብራስ ማለት ይወልሽ አድሚሽ እንደሆነ ቆሶታል ትልቅ ሰው ነሽ ስለዚህ ለቅሶ ላይ ያለሽ እንዳቀባጥሪ በአግባቡ ማጽናናት ከቻልሽ ይወልሽ አጽናኝ ይነግርሻለሁ ሞታው እንዴ እማዬ ድረሻ ወካሹ አራ አንቺ ልጅ ምን ማለት ነው እና ታዲያ ጋዜጣ ላይ አነብ ሄደው ነው ነው ወይስ ቃለ መጠይቅ ሊደረግላችሁ ይሄዱ መስሎሽ ያምሻል እንዴ አራ እንደድሚሽኝ ግድ የለሽም እኔ እኮ ቀብሩን መምጣት ያልቻልኩት እኮ እንደው ስራ ሆኖብኝ እንደው ምን ላርግ ብላችሁ እንዴ ነው ሲቀብሯቸው ደበራቸው እንዴ እኔናት ምን ፈልገሽ ነው የመጣሽው አራ ያባቴ አምላክ ያስደብርሽና አንቺ ሬሳው ነው ደበረው ብለሽ መጠይቂው እንደዚህ ተብሎ ይጠየቃል ዲ አራ ኬት ነው ያመጡሽ አንቺ ግን አራ ተይ ግድ የለሽም እግዚአብሔር ያጽናችሁ ማንን ገሉ ነው እንደዛ ብለሽ አጥጭ ካላው ሲዝም አጥይም እንዴ ደሞ አሁንም ልታወራ ያስበሽ ነው ወይኔ እሺ ግን በጣም ነው የቀበሯቸው እንጂልኝ አንቺ ውጪ በቃ አልፈልግም እሺ እሺ አመት ያለ ወይኔ ነው ለማናገር እኮ ያው ተገኝቻለሁ ለማለት ታይቶ መውጣት ይችላል እንደዚህ ማጽናናት ከማይችል ሰው ይሻላል እንደዛ ታይቶ መውጣት ምን አይነት መቀበጣጣር ነው ይሄ ባይ ዘ ዌይ ፍቅር እስከ መቃብር ድራማ ላይ በበዛ በአጠገቡኝ እንደዚህ እልፍ ያልኩት እኔ ነኝ አወቁት ብዬ ነው ባይ በዛብ ግሮሰሪ ነው በዛብ ግሮሰሪ በኩል መሆን አለበት ያቆም ማሃዲ ሞላ እንደ በዛብ አርቲስት መስከረም ነጋ እንደ ውድነሽ የበዛብነት አቶ ግዛቸው እንደ አያቦጋለ የበዛብ አባት ማለት ነው አቶ ግዛቸው ዲማ ጊዮርጊስ የሚኖር አርሶ አደር ገበሬ ነው ከዚህ በፊትም ምንም አይነት የትወና ሙያ ላይ ተሰማርቶ አያውቅም መተወን ብቻ ሳይሆን ፊልምና ቲያትር የመመልከት ድልም አልነበረው ነገር ግን በፍቅር እስከ መቃብር ተከታታይ ድራማ አያቦጋለ በተባለው ካራክተር ደርባባ ጀግና ኩሩ ቁጥብ አባት ሆኖ ሲተውላየው አጃኢብ ነው የሚያስብለው አያቦጋለ የበዛብ አባት ነው መስከረም ነጋ ማለት የበዛብ እናት ሆና የምትተውነው ጀግኒት ተዋን አይነች መስከረም ነጋ ከዚህ ቀደም ገዳይ ሲያረፋፍድ ፊልም ላይ በትወና ተሳትፋለች እንዲያሉ መረጃዎችን በፍጥነት ለማግኘት የፕላስ ምልክቷን በመጫን ቤተሰብ ይሁኑ አው መስከረም እንግዲህ ገዳይ ሲያረፋፍድ ላይ ተውናለች እኔ ማይቻለኝ ግን እዚህ ፊልም ላይ ቶሎ ነው ምናጣት ከዚህ ፊልም ላይ ቶሎ ነው ምናጣት ጉበስ ተዋናይ ነች ካሁንም ያየነው ነገር በጣም ጥሩ ነው መጻፉን ያነበባችሁ ታቆታላችሁ ብየንም አስበው እሷ የምትሰራው ካራክተር ቶሎ የሚያልቅ ነው ከዛ ውጪ የፍቅር እስከ መቃብር አነጋጋሪ ጉዳይ መሆኑ ቀጥሏል አብዛኛው ሰው እንግዲህ ለምን ቆመ ምናምን ይላል አንዳንድ ሰዎች ተከሷል ፍቅር እስከ መቃብሮች የተባለ ነው ኢቲቪ ወይ ደግሞ ኢቢሲ ናሽናል ቴሌቪዥናችን ደግሞ መግለጫ ሰጥቷል ላልተወዘነ ጊዜ አሁን ተቋርጧል ግን ከጊዜያቶች በኋላ እንደሚጀምር ፌስቡክ ገጻቸው ላይ የተለያዩ ሶሻል ሚዲያ ገጻቸው ላይ ተናግሯል አጀሬት ምን ፍለጋመጣሽ? ታይ ቡርቴ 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 ልጅነቴ አይ ጆይ ማከራ ቺ ቂቢያም ኮረዳ አንዳው ባጋት ታስቢም እንዴ? አረ ባክሽን ተማከሪ ታይ እዩት የሴቶች የሞኝ ምሳሌ ማለት አንቺ والله العظيم يو ارجي don't say this to me والله يو ارجي وهدكوا هاي يورا بابا لا ليش انت 2016 2017 መኪና ከዙ ቤታን ሰሩበት ፈታ በሉበት እየዞራችሁ ብሉበት ቴንክ ዩ ምን ነው ጸጉሬን አምፖሉ አስይዙልኛል ሽሮ ድሮ ያቴቴ ባትሪው ሲያድ እንዲ ነበር የሚቀዝ ነው እውነት እውነት ቀዘንሽ ምን ነው እንዲ በፕሮፌሽናል ደረጃ በጭጭ አልነሳ ምን ነው አንዳንድ ጊዜ እንደ ጥቶቻችን አስተሳሰባችንም ትንሽ ወረድ ባይልብን አሁንማ ቤተሰብ ጋር ነው የምትኖሪ መቼም ከቤት ወጥቶ የመብራት የውሃ የቤት ክራይ የቀለብ የትምህርት ቤት ያለበት ሰው እንደዚህ አይነት ጉግማንጉር ኩስኝውን አስተሳሰብ አያስብም ኩስኛም እናቴ ኑሮ በአካል አግኝቶ ግንብ ጥብስ እስኪያርግሽ ድረስ ነው እንጂ አሁንማ ቤተሰብ ጋር ነው የምትኖሪ ምን አለብሽ ሲያገኝሽ ነው የዛን ሰዓት ዋልክሽ ይስተካከላል አው አው አይደለም ያለንን አጥፍተን ወደ 2017 ልንሸጋገር ቀርቶ 2016ን በጤና በሰላም እንዲ እጆቻችን እግሮቻችን በሰላም ሰርቶ በህይወት ቆይተን መሸጋገራችን ተመስገን
ተመስገን አምላኬ። እኔ አበተለይ ጤነኛውን የመሸጋገሪ እስቲ ቤተሰብ 2016ን ከዛ በላ አሳልፏችሁ 17ን ያሸጋገራችሁ እስቲ ኮመንት ላይ ተመስገን ይያላችሁ ጻፉልኝ። ወደ አቅልሽ ተመለሽ። እኛ እንደሆነ ሁሉ ነገር ችልችት ስላለን ቼክም ማድረግ አቆመናል። እንደው ባንቺ ምክንያት ሁሉድ እንዳይመክን መለስ ካደረግን ብለን ነው። እኔ ደክሞኛል 2017ንም እንዲከም ዘልቅ በቃኝ። አው በቃኝ። ለቤቱ አዲስ ሆናችሁ ሼር ላይክ ኮፒ ሊንክ እና ፎሎ ማድረጉ እንዳይረሳ። አበላችን እሱ ነው። ወዳጃችኋለሁ። ለመብላት የሚኖሩና ለመኖር የሚበሉ ከሚባሉ ስምካከል እቺኛዋ ልጅ ለመብላት ነው የምትኖረው እንጂ ለመኖር አይደለም የምትበላው። በቃ ያላትን በልታ ተጨረሰና ይሄ ባዶ ስለሆነ ከዛ ደግሞ ሌላ ደካማ ኦፕሽን ፍለጋ ነው የምትሄደው። እንደዚህ አይነት ምክር እንግዲህ ለቀለ ሊሆን ይችላል፣ ግን ይመቻት እንግዲህ እሷን ከተመቻት ምን እናርክ። ሌሎች ግን እንደዚህ አታርጉ። የሥራ መደቡ መጣሪያ ሚስት፣ የሥራ ቦታው አዲስ አበባ ሆኖ እንዳስፈልግነቱ ሊለዋወጥ የሚችል ደሞዝ በስምምነት። አመልካቾች በሥራ ወይም በትዳር ዘመናቸው ሊኖራቸው የሚገቡ ባህሪያት፣ አንድ ሰርግ የሚሉትን ነገር የሆነ እብድ ሰውዬ ከለታት አንድ ቀን የጀመረው እቃቃ ጨዋታ መሆኑን የተረዳችና አንጃ ግራንጃ ሳታበዛ እንደ ቅርጫት ኳስ ጥልቅ ብላ ለመግባት የተስማማች፣ ሁለት ውጭ ሰርታ ለመግባት እንዲሁም ራሷን በትምህርትም ሆነ በመሰል ድርጊቶች የተሻለ ሰው ለማድረግ ቁርጠኝነት ያላት፣ ሶስት በፍጹም እደግመዋለሁ በፍጹም ቅቤ የሚባል ነገር ማትቀባ፣ ማታ ስትተኛም ፊቷን ቫዝሊን ማትለቀለቅ፣ ሮንድ እንደሚወጣ ሰው ወደ አልጋ ስትሄድ ገንባሌ የሚያክል ካልሲ ታጥቃ ውብ እግሮቿን የማትሸፍን፣ አራት ቀጣሪው ሂውማን ሄርን ልክ እንደ ሂውማን ኖዝ ወይም እንደ ሂውማን ቲዝ ስለሚቆጥር የሰው ጸጉር አናቷ ላይ የማታጠልቅና በተፈጥሯ የምትኮራ፣ አምስት ፒንክ ከለር ያለው ማንኛውንም አይነት ነገር የማትጠቀም፣ ስድስት ቅንድቧን በገዛ እጇ ላጭታ ግንባሯ ላይ ቅንድብ ለመፍጠር እንደ ትራፊክ ስታሰምር የማትውል፣ ሰባት እንዲሁም ከመጠን በላይ ሜካፕ ተለቅልቃ ወፍጮ ውስጥ እንደገባች ድመት አመድ በአመድ ሆና የማትወጣ፣ እግዚአብሔር በቸራት የተፈጥሮ ውበትም የማትሸማቀቅ በራሷ የምትተማመን፣ ስምንት ሕይወት ቀሚስ ከመግዛትና ጸጉር ከመሰራት እንደሚያልፍ የተረዳች፣ ዘጠኝ ባል ቢደውልም ሆነ ባይደውል ግድ የለላት። የሚያሟላለ ታዲያ ይሄ ሁሉ ታሪክ እንግዲህ የሴቶች እህቶቻችን ታሪክ ነው። ሁሉም አይደል አላልኳቸው፣ ጥቂት ሴቶች የሚያረጉትን ጉዳይ ነው እንግዲህ አሁን ያየ ነው። ዘካሪያስ ምንድን ነው የሚሰራው? ተሿሚ ወይም ካቢኔ ነው። ካቢኔ በድሮ አጠራር ካድሬ ነው። ተሿሚ ነው በለውጡ ካቢኔ ነው የሚባለው። ካድሬ ከድሬ ያለው ነው የሚለው የሆነ ሰው ከድሬ ያለው ደስ እስኪ በመጀመሪያ ስማችን በማስተዋወቅ እንጀምር። ማይክ ሳያት አንተ ማን ብለህ ጠራታል? ሳያትን እናገር ፈቅጅለታለሽ እንዲናገር ማመደራ እንተናገር ትችላለህ። ስሚ አንቹልባ የተቀምታ በባ የማታ ጭርቃ አንጀስ ልጅ ሚካኤልን ማን ብለሽ ጠራሽው? ሳያትን ምን ብሏት ነው አንተ የምነግራሽ ነገር አለኝ አልክ? ያሉትን ሰማሽ? ይሉሻል ኮሌራ ካኮሌራ ይሉሻል ልቧ ጠፋ። ስለዚህ ምን አይነት መልስ አለሽ? ለመውደድ ከሆነ ለፍቅር ለናፍቆት ከሆነ ለተስፋ እኔ ብንጨነቀኝ ቢጠፋ እንደውም ደጋግሞ በጠፋ። አንተንስ ምን አልክ? ገባም አልሆኝ ቤተ ሰማይ አንተ ምን አልካቸው? ባይማኑ በሉኝ ማክ ሰማይ እና ላቅም እንደን ጉዳይ ንግግሬን ካለው ላይ። የሙዚቃ እኔ በጣም ወድጀዋለሁ፣ በተለይ ግጥሙ። በዛ ላይ የምንወዳት ተዋናይት በዛው ሙዚቀኛ የሆነችው ሳያት ተሳትፋበታለች። በጣም ደስ የሚል ነው እንደ ዲያሎግ እየተቀባበሉ የሚዘፍኑት። እስቲ ሰሞኑን መነጋገሪያ የነበረው ጉዳይ አንደኛው ስለ ሴፉ ሾው ነው። ሴፉ ሾው በባለፈው እሁድ ሴፉ ሾው እንግዲህ ተወዳጁን አርቲስት የራፕ አርቲስት ወይ ደግሞ ዘፋኝ ልጅ ሚካኤልን አቅርቦት ነበረ። አዲሱን የቴዲ ይሆናል በምንዴት አየው
ያው እኔ ባባ ተቀም ደረግበት ስለሆነ የግድ ተሰማው አሪፈው የትኛው ነው ደግሞ ለምሳሌ ያው አትገባትም ያለው አትገባትም ያለው እኔ ብዙ አይነት አቀሳሳሪ ሰዎችን አውቃለሁ የዚህ ግን ይለያል ሰው እንዴት ባህላል ብዙ ሺ ሰዎች በሚመለከቱት ሚዲያ ላይ ሰውን ያቀሳስራል ኢንተርቪው ላይ ልጅ ሚካኤል በሰይፉ እንደተበላ በአወራሩ ያስተውቃል ከቴዲዮ አልበም ውስጥ ግባበሉት ንሳሐ የሚለው አብዛኛው ሰው አልበሙ እንደተለቀቀ ዘፈኑ ለልጅ ሚካኤል መስሎት ነበር እኔም ቪዲዮ ሰርቼበታለሁ ግን ከዛ በኋላ ሐሳቡም ግልጽ ስለሆነና ዘፈኑም ለህዝብ እንደሆነ ቴዲዮ ተናግሮታል ልጅ ሚካኤል ግን አሁንም ዘፈኑ ለኔ የተዘፈነው ነው የሚለው ንሳ አካል ገባህት ገባ ማለት ሰይፉም ለዚህ ዘፈን ልጅ ሚካኤል ምላሽ እንዲሰጥ ይፈልጋል ግን ራሱን ከዚህ ነጻውቶ አሉ የምትል ቃል ይጠቀማል አው መልስ አልሰጠህም ምንም ነገር የተባለ ነው ልጅ ሚካኤልም አንዴ የመቀሳሰር መስመር ውስጥ ገብቷልና እንደዚህ የሚል ንግግር ይናገራል ሶስት አልበም ዘርቻለሁ ስራት ያለው ሰጥቻለሁ እሺ አራተኛው በኋላ የፈልኩ በቡዳ ብረቅት የሚቀየም ይስላል አይመስልም የሚቀየምም ከቴዲዮ አልበም የትኛው ዘፈን ተመቸ ሲባልም አትገባትም ያለ ስለዚህ ልጅ ሚካኤል ለዚህኛው ዘፈን ምላሽ እንደሚሰጥ ተናግሯል ቴዲዮም እስከዛ ድረስ ይዘጋጃል ብለን እንጠብቃለን ኢትዮጵያስ ብቆ በቃ ያውቀስ ከመሬት ተነስቶ ለየምር እኔ ሰው የራሱ ኮንቴክስት ይለያያል ነገሮች ላይ እሱ ከተናገራቸው መጥፎ ነገሮች የበለጠ ጥሩ ነገሮች እና ያዩት ስለ ቴዲዮና ምናምን ይሾ መሆን የለበትም ለወጣቶች ያስተላልፈው መልእክት ግን በጣም የሚገራርሙ በተለይ ብረት የሚገፉ ወጣትነት ሸውዷቸው ለመደባደብ የሚቸኩሉ ወጣትነቱ የተሸወዳቸው ነገሮች ያወራበትን አጋጣሚ ተሰው በጣም የሚገርም ላውን ወጣት ትልቅ ምክር ነው እዛ ላይ በዚህ ርጋታው በዚህ ልክ እንደዚህ አይነት ኢንተርቪው ማግኘት በጣም ትልቅ ነገር ነው እኔ ሁለቴ ደግሜ አይቼዋለሁ ሴፉን በዚህ ልክ መውቀስ ግን ተገቢ አይመስለኝም የሰራው ፕሮግራም ጥነው ብዬ ነው ማስበው ነው የመፈካከሩ ጉዳይ ጀስት ስራው የሚፈልገው ነገር ነው ሁለቱም ራፐሮች ናቸው ይሰራሉ ያው በዛውም ልክ ደግሞ ማስተዋቂያ ነው ለሁለቱም እና እናንተ እንዴት ትላላችሁ ሐሳባችሁን ኮሜንት ላይ ብቻ እንደመኖር መጥፎ ነገር የለም ነዋይ ደበበ ስለ ልጁ ማረፍ ሲናገር አዎ ድምጹ በደንብ አይሰማም የኔ ላክልኝ ሰው በነገራችን ላይ ይሄ እዛ ዳላስ አቀባበል ተደርጎላቸው ነበር ስለሊያ ቢግ ሹ አረጋቸው ላራላችሁት መጀመሪያ ላይ አስቀምጫለሁኝ እንግዲህ ጁ እንግዲህ በደጋጎች አባት ጎን ፈጣሪ እንዲያስቀምጠው እንመኛለን እንግዲህ ሞት የማይቀር ነገር ስለሆነ መጽናናቱን እንመኝለታለን ለሱም ለአድናቂዎችም ምን ዋጋ አለው አንድ ቢራ እየገዛችሁ አንድ ሳጥን ቢራ እየገዛችሁ ስትልጡ ብትሉ ፋብሪካው በየቀኑ በሚሊየን የሚቆጠር ቢራ ያመርታል እናንተ አንድ ጠርሙስ አንድ ሳጥን እየገዛችሁ ትልጣላችሁ ምንም እኮ ዋጋ የለውም መቃወም ያለብን ቢራ እየገዙ በመላጥ ሳይሆን ፋብሪካውን ነው ከሲኖዶስ ጀምሮ እስከ ታችኛው ምዕመን ድረስ አንድ በመሆን ይሄንን ፋብሪካ ክብር የምትወድ ከሆነ ከጠርሙሳችሁ ላይ የቅዱስ ጊዮርጊስን ስምና ስዕል እንድታነሱ እንጠይቃቸዋለን ብሎ ማስገባት አይ አልፈልግም የሚል ከሆነ ከዛ በኋላ ነው ወደ እርምጃ መግባት መንግስትን በዚህ በኩል መተባበር ነው ያለበት የመንግስት ስራው የሁሉንም ሃይማኖት ተቋማት ማክበር እስከሆነ ድረስ የዚህን ቅዱስ ስምና ስዕል ከዚህ ከርካሽ መጠጥ ላይ እንዲያነሳ በክብር እንጠይቃለን ኦርቶዶክሳውያን ደግሞ ይሄንን ቢራ የገዛችሁ ጭራሽ አታስፈምሱት እናንተ ስለገዛችሁና ከጠርሙሱ ላይ ስለላጣችሁ ምንም የሚቀየር ነገር የለም እንደውም ለፋብሪካው ገቢ ያበዛችሁለት ነው መቃወም ያለብን ራሱን ዋናውን ፋብሪካውን ነው ካሁን በኋላ በሚያመርተው ምርት ላይ ይሄንን ስዕል እንዳይጠቀም መቃወም ነው ያለብን ሌላው ደግሞ በየጊዜው ትሬንድ እያደረግ ነው ማቆም ጥቅም የለውም ባሁኑ እስከመጨረሻው ድረስ መፍቴ እስኪገኝለት ድረስ ድምጽ መሆን አለብን ቲክቶከሮች አርቲስቶች ጠበቃዎች ሁሉ ኦርቶዶክሳዊ የሆነ ሰው በዚህ ጉዳይ ላይ
መሳተፍ አለበት። እኔ ስለ ቅዱስ ጊዮርጊስ ቢራ ስለተባለው ነገር የሚቃወሙት ሰዎች በጣም ነው የሚያስቁ። በነገራችን ላይ አንድ ነገር ከመቃወም በፊት ዕውቀት ይፈልጋል። እንደዚህ በድፍረት የተናገርኩበት ምክንያት አንድ ምንድነው? የሆነ ነገር ለሆነ ነገር ሲፈጠር አላማ አለ። የያሬድ ዜማ የሚባለው የተፈጠረው ፈጣሪን እንድናመሰግንበት ቤተክርስቲያን እንድትከብርበት ነው እንጂ ለቢራ እንዲዘመርበት አይደለም። በያሬዳዊ ዜማ መቃወም ማለት እኔ ይገርመኛል። እንቀውም ትክክል አይደለም እያልኩ ሳይሆን የተቃወሙበት መንገድ በመዝሙር መሆን የለበትም ባይነኝ አንድ። ሁለተኛ ደግሞ ቤተክርስቲያኒቷን የሚመሩ ሰዎችን አካላትን መጠየቅ ነው በዋናነት ይመስለኛል። እንግዲህ ብዙም ስላስተምሮቱ ባላቅም ነሳ ንጉሱ ከጠርሙሱ በዝማሬ ባይሆን መልካም ነው። ምክንያቱም ዝማሬዎቻችን የኛ ዝማሬዎች አምላክን ማመስገኛ የአምልኮት መፈጸሚያ ናቸው። እንዲሁም ደግሞ የጸጋ ሲሆን ለመላእክትና ለመቤታችን ውዳሴ ማወደሻ ናቸው ማለት ነው። ስለዚህ ሁላችንም የምንቃወመው ለማን ነው? ቅዱስ ጊዮርጊስ ቢራ ከዚህ ቀደም ሁላችንም ተቃውሞን ነበር፣ ግን መፍትሄ አላመጣንም። ትኩረት ወደ ቤተ ክህነት። ቤተ ክህነት ያሉ አባቶቻችን ጳጳሳት ለዚህ መልስ ሊሰጡ ይገባል። ምክንያቱም እነሱ ማስቆም ስለሚገባ በየቤተ ክርስቲያኑ አሁን ላይ ዝክር ሲሰከር ያለው እኮ ድራፍትና ቢራ ነው የሚጠጣው። ስለዚህ እምንጠጣውኛ እምንወቅሰውኛ መሆን የለበትም። ቤተ ክህነት ላይ ያላችሁ አባቶቻችን የቅዱስ ጊዮርጊስን ምስለ ስዕል ልታስነሱ ይገባል። ምክንያቱም ኦርቶዶክሳውያን በሙሉ ሌላው እንኳ ቢጠጣ በኦርቶዶክሳውያን ነው የሚሳበቡ። በየበዓሉ በየን ምኑ መሸሸጊያችን የቢራ ቅዱስና የድራፍት ነው። ስለዚህ ይህንን ማስቆም አለብን። ይነሳ ካልን በዝማሬ አይደለም፣ ዝማሬው ስህተት አለው። አምልኮ ስንፈጽም ለእግዚአብሔር ነው። ሰብህዎ ለእግዚአብሔር፣ በሰማይና በምድር ለእግዚአብሔር ምስጋና ይገባል። ዝማሬዎቻችን ይሄ ነው እንጂ ይሄኛው ለትውልድ የምናስተላልፈው አለ አይደለም። ስለዚህ ይስተካከል። ሙሉ በሙሉ የኔን ሀሳብ የገለጸችው ልጅ ስለሆነች ነው ያመጣሁትና ትክክለኛው ነገር ይሄ ይመስለኛል። እናንተ ምን ተረዳችሁ? መቃወማችንን ያው ተገቢ ነው። እኛም የተዋህዶ ልጆች ነን። ሁላችንም የተዋህዶ ልጆች ስለሆናችሁ ብቻ ሳይሆን ሃይማኖት እንዳይነካ የምትፈልጉ ሃይማኖታችን የምትወዱ ማናችሁም ሰው ይሄንን ነገር ቻሌንጅ መቀላቀል እንዳለባችሁ ነው የሚሰማው። ያኛው ጉዳይ እንግዲህ አዲስ ዓመት ከገባ በኋላ በነገራችን ላይ አንዳንድ የተለያዩ ዓለም ላይ የሚገኙ ሰዎች የኢትዮጵያውያን ቪዲዮዎች ላይ ሪያክት ያደርጋሉ። ስለ ኢትዮጵያ ሲያወሩ ሰማለሁ እና ይሄኛው የተረገመ ደግሞ Ethiopia. እሺ ምን አይነት አድ? I want to advise you. I know you are in 2017, which is our past. And we as future. We can tell you the future is very hard. The future life is very hard, Ethiopia. Please don't rush into 2024. Please Ethiopia. Don't rush into 2024. 2024 has a lot of troubles. 2024 people are, you know, 20 Ethiopia 2024 people are protesting. Hey, ተረገመ ካልኩሌሽን የሚያወራው ነው። ሙሉ ቪዲዮ ላለመስማት ነው የቁጥር ጉዳይ ነው የሚያወራው። በዛ ላይ ደግሞ ጥሩ አይደለም። ወጋው በሉት፣ ወጋው ትበሉት። እኛው ደግሞ እንግዲህ ሙዚቀኞቻችንን እኛም ማናቆም ሙዚቀኞቻችንን ደረጃ ይሰጣቸዋል። አንዳንድ ሰዎች እነዚህ ኤም ቪዲዮ ካያችሁት አሁን አስከትዬ የማሳያችሁን ከስር የጻፉት ኮሜንት ያስቃል። ቲክቶክ ላይ ገብታችሁ ማየት ትችላላችሁ። Top 5 most popular Ethiopian musicians and their real names. At number 5 we have Abinet Agunafil. So this is a very popular Ethiopian musician and this is his real name and his stage name. You know, in other countries, all of these artists, these musical artists, they have like their given name that their parents give them, then they give themselves nickname that they use for their music. But in Ethiopia, so many musicians, they just use their real name, which I like, right? At number 4 we have Ejigayehu Shibabaw. I'm so sorry, my Ethiopian. Shibabaw, right? His stage name, or her stage name, sorry, is Gigi. Gigi, she's popularly known as Gigi, right? Are you a fan of Gigi? Let me know in the comment section. At number 3 we have Mulatu Astatke. Mulatu Astatke, another very popular Ethiopian musician. He's considered the father of Ethiopian jazz. I love jazz music. I don't know what is the Ethiopian jazz about. Is there a twist that and they put to jazz? I love natural jazz music. I love it. So I don't know about Ethiopian jazz. Maybe somebody send me a nice Ethiopian jazz music that I can listen to, right? At number 2 we have Tewodros
Kasahun Jemamo. I'm so sorry, my Ethiopian. I'm so sorry. He's popularly known as Teddy Afro. Mm-hmm. Teddy Afro, right? That's his stage name. If you like this list, I want that list like this. Please follow and like for more. And leave me a comment with a very popular Ethiopian musician and their real name, right? At number one, the most popular Ethiopian musician is Asta Aweke. Asta Aweke. That's his real name. That's his stage name, right? He's considered as a legend in Ethiopian music industry. So, a very, very fantastic musician. Do you listen to Asta Aweke? In fact, drop me a comment with a hit song of Asta Aweke. Let me listen to and see if he's that good. Right, see you guys in my next video. Follow me on Instagram. Bye. ነጥላውን ገሰሰ እና ማህሙድ የጠፍተው ነው ሙላቱ አስተጥቀ እንዴት ሶስተኛ ወጣለ ምን ማለት ነው በነገራችን ላይ እንደዚህ ብዬ ለመውቀስ ሳይሆን የውጮቹ በዚህ ልክ ያቆናል እና አንዳንዶቹ ደግሞ ኮሜንት ሰር ይጻፉትን ብታዩ ቢያዊነታቸው ረስቶ የሆኑ ማበረሰብ ስለዛ ማበረሰብ ውስጥ ስላለው ሙዚቀኛ ብቻ ይጽፋል የሆኑ ማበረሰብ አብዛኛው ኢትዮጵያውያን ናቸው ተመልካቹ የዚህ ልጅ ጣም ገርሞኛል እና ኢትዮጵያውያን ስንባል ሁሉንም ማህበረሰብ አንድ ላይ ያጠቃለለ ስለሆነ ውጮቹ እንግዲህ በዚህ ልክ ነው የሚያቆን ፖለቲካ እንዳታረጉ እንግዲህ ያው ያዩትን ተዘብት ነው ሮፍናን ፍርድ ቤት ቆሟል ይላል ቀጣይ ጉዳይ ደግሞ ተወዳጁ ድምጻዊ ሮፍናን ፍርድ ቤት ቀረበ በወጣቱ ዘንድ ከፍተኛ ተቀባይነትና ተወዳጅነትን ያተረፈው ሮፍናን በፌደራል የመጀመሪያ ፍርድ ቤት ቦሌ ምድብ ፍትሐብሔር ችሎት ከሳሽ ሆኖ ፍርድ ቤት ቆሟል የተሱ ዝርዝር በተናደቀው አመት የመጀመሪያ ላይ የ165 ሚሊዮን ብር መኖሪያ ቤት ከባለሀብት ለመግዛት ተስማምቶ 6 ሚሊዮን ብር ቀብድ ቢሰጥም ባለሀብቱ በ170 ሚሊዮን ሌላ አሳልፎ ሲሸጡበት ይባስ ብሎ ተግማሽ አመት በላይ ገንዘቡን ዛሬ ነገ ይያሉ ለመመለስ ፍቃደኛ ባለመሆናቸው በ9% የወለድ መጠን ታስቦ እንዲሁም የፍርድ ቤቱ ሙሉ ወጪ ሸፍነው እንዲከፍሉ ሲል ከስ መስርቷል። ሩመጠን እንግዲህ አይታችኋል አለው ቆሶ እኔ ፍርድ ቤት ቀረበ የሚለውን ስሰማ ሰው የተከሰነው የመሰለኝ ግን ተበዳይ ነው አለው ሲለጣለጥ የሌሎ ታጠወለጥ ምንድነው ያለ ትንሽ እንኳን አይሰቀጥጥም ትንሽ እንኳን አታፍርም ይሬ እንደውም ነው ወደ መኝታ ግን ሳቀቀ በኛ ጊዜ በቃ እሱን ነገር ዝጋና ናተኝ እንጂ እጭ ምንድን ነው ልግበ ግበ እንጂ ወይኔ ዱሮ ታብሌት ያያችሁ ቤተሰብ እንዲህ ካላችሁ በቃ አላቀላችሁ ይሄ እኔ ነው እንደዚህ ብታይ ይሄው ልመታኝ ደስ ይላል እኮ ልትመታኝ ነኝ መቼ መጣሁሽ ይኸው አይኔን እኮ ፈጠጥክብኝ እኔ አንተ ነገ ቀጥቅጥ ከቤቴ ነው የምታባረኝ ምንድን ነው ምንድን ነው ማሙድን ስማ ና ምንድን ነው ሊመታኝ ቲቪውን ዝጋ ተነስ ስለው አይኑ እንደዚህ ነው ብሎ አፈጠጠብኝ እሱ ይሄ አዎ ፎከርብኝ ከዛ አንቺ ማን ስለሆንሽ በምን አባቱ አቀሙ ቆይ ልኩን አስገባው ይል እንደው አንተ ያለ እንደዚህ ካለ ነገ በባዶ ቤት ይሄ ገርሎኝ ነው መጥተህ ያለላሽ ምንድነው ስትል ነበር እጭ እኮ አይደለም ያልኩት አጥሽ ነው ያልኩት አንተ ነው እንደዚህ የምትናገረው እጭ አይደለም አጥሽ ነው ያልኩት አንተ ነው ወይ እጭ አይደለም አንተ ነው ተነስና ሁሉ ወደ ምን ተደረገ? ማናችሁ ምግብ እንዳትሰጡ ለዚህ ቆሻሻ ባለቤት ተነስ ወደድክም ጠላህም የኛው ዘመን ሳይሻል አይገርም ገረፉ የሚያድጉት እኮ መጨረሻቸው ናየ ማትሪክ አልፎ እንግዲህ ቤተሰቦች የዛሬ ቪዲዮቻችን እነዚህን ይመስላሉ ዘናፈታ ብላችኋል ቆም ነገሮችንም አግኝታችሁበታል ብዬ ተስፋ አድርጋለሁ ላይክ ማድረግ ገዘነጋችሁ ላይክ አድርጉ ቻናሉንም አዲስ ከሆናችሁ ሰብስክራይብ አድርጉ ፕሊስ ቀጣይ በተሻለና በመርጥ ቪዲዮ አገኛችኋለሁ እስክንገናኝ ሰላም እግዚአብሔር ከሁላችሁ ጋር ይሁን ይመቻችሁ ቻው